ላይ የነበሩትን አብያተ ክርስቲያናት አቃጥላለች። ቅዱሳት መጻሕፍቱን አቃጥላለች። የንጉሱ የኢሚር ማህፉዝ አማች ነው። ይሄ መሳሪያ የበላይነት በጊዜው መሳሪያ ድምጽ ሰምቶ ለማያውቀው ሰው መብረቅ ነው የሚታዘዝለት ኢማም አህመድ ይባላል። ኢትዮጵያን ድንጋይ የማቅለጥ ቴክኖሎጂ ነበራቸው ነው የሚለው። አሁን በዘመናዊ ቴክኖሎጂ ካስታይ የማቅለጥ ብቻ ነው ያለው። ድንጋይ ማቅለጥ ቴክኖሎጂ ይል ቅርሶች የገቢ ምንጭ ብቻ አይደሉም፣ ብሔራዊ ኩራት ናቸው፣ የማንነት መገለጫዎች ናቸው። በነገራችን ላይ እንደ ኢትዮጵያን ታሪክ ስናጠና የዲት አክሱም ላይ የነበሩትን አብያተ ክርስቲያናት አቃጥላለች። ቅዱሳት መጻሕፍቱን አቃጥላለች። አክሱም ላይ የነበሩ እንደዚሁ የነገስታቱ የታሪካችን አሻራ የነበሩትን የማንነታችን መገለጫዎች የነበሩት ሁሉ ሀውልቶች አውድማለች። እነዚያ የቀሩት ቅሪቶች ናቸው አሁን ኢትዮጵያን መገለጫ አደረጓት። ይህንን ሲታይ ኢትዮጵያ በተደጋጋሚ እንዲህ አይነት ነገር አጋጥሟታል። የጀመረችው እሷ ነች ማቃጠል። ከዛም ወዲህ በኢማም አህመድ ጦርነትም ጊዜ በሱሱኔ ስም በደርቪሹን በሱዳኖችም ጊዜ በጣሊያንም ወረራ ጊዜ የኢትዮጵያ ቅርስ ወድሟል። በነገራችን ላይ እንደው እዚህ ላይ አንድ መግለጽ የምፈልገው ነገር በዓለም ላይ የህትመት ማሽን ባልነበረበት ዘመን የብራና መጻሕፍት ተጽፈው እስካሁን ድረስ ከዚያ ቃጠሎ ተርፈው እስካሁን ድረስ በተባበሩት መንግስታት በዩኔስኮ የዓለም የትምህርት የባህልና የሳይንስ ማዕከል 12 የብራና ጽሑፍ ቅርሶች ተመዝግበዋል። ኢትዮጵያ ያን ያክል የተመዘገበለት ሀገር የለም። ሌላው ያንን ብቻ ሳይሆን የተቃጠለው ተቃጥሎ የተረፈው እስካሁን ድረስ የህትመት ማሽን ባልነበረበት በእጅ የተጻፈው በብራና የተጻፈው መጽሐፍት ብዛት በዓለም ላይ ኢትዮጵያ አንደኛ ነች። የዲት ባታቃጥለው ኢማም አህመድ ባያቃጥሉት እዛ በሱኒስም ጊዜ እንደዚሁ ጉዳት ባይደርስበት በደርቪችም ጊዜ ጉዳት ባይደርስበት በጣሊያንም ጊዜ ከዛም ወዲህ በቅሰጣና በተለያዩ መንገዶች ጉዳት ባይደርስበት የኢትዮጵያ ብራና መጽሐፍት እጅግ በእውነት በእውነቱ የት ይደርስ ነበር ነው። አገር ማስተዳደር እኮ በግለሰብ ሰብእና ላይ የተመሰረተ ሳይሆን በስርዓተ መንግስት ሲስተም የሚባለው በእንግሊዝኛ የእሱ ነው ዋናው መሰረቱ። እድሜያቸው ለአካለ መጠን ሳይደርስ ስልጣነ መንግስቱን ዙፋኑን ከአባቶቻቸው እረሱ ነገስታት ብዙ ናቸው። እንግዲህ በዮዲት ዘመን የነበረው አንበሳው ድም ነው። አንበሳው ድም በእርግጥ እድሜው ትንሽ ነበር፣ ግን የእሱ ትንሽ መሆን አይደለም። እሷን እንትን ያላት አክሱም ታዳከመ። ያዳከመው ምንድን ነው? ለኢትዮጵያ ውድቀት ቁጥር አንድ መቅሰፍት የሆነው በ702 ዓመተ ምህረት የሙስሊም አረቦች የአዶሊስ ወደብን ደመሰሱት። ኢትዮጵያ ከመላው ዓለም ጋር ግንኙነቷ ተቋረጠ። ያ ሁሉ የጦር መርከብ፣ ያ ሁሉ የንግድ መርከብ፣ ያ ሁሉ የወርቅ ሳንቲም፣ የብር ሳንቲም፣ የነሐስ ሳንቲም ስልጣኔ እዶጋ መድ ሆኖ ባዶ ሆኖ ቀረ። ያኔ አክሱም የነበራት ሀያልነት አጣች። አክሱም በዓለም ከነበሩት ሶስት ሀያለ መንግስታት አንዷ ነበረች። እንኳን ከሀያለ መንግስታት ከተራዎቹ መንግስታትም ውጭ ሆነች። ስለዚህ አክሱም ስለተዳከመ ነው፣ በውጫዊና በውስጣዊ ተጽዕኖ ስለተዳከመ ነው። የዱት ብቻ አልነበረም ያመጸችው። ይሁድ የአይሁዶችን ሀይል ይዛ ነው የተነሳቸው። ይሄ ቤጃ የሚባሉ አገሮች ነበሩ፣ ዛሬ ሱዳንና የዛሬው ኤርትራ ቆላም ኤርትራ አካባቢ የነበሩ እነሱ ሁሉ አምፀዋል። እነሱ ከዮዲት በፊት ተንደርድረው እነሱ አክሱምን አጥቅተዋል። ስለዚህ አክሱም በውጭ ኃይሎችና በውስጣዊ አመፆች የተዳከመ ስለነበረ ያ ስለተመቻት ነው እንጂ ንጉሱ ህፃን ስለሆነ ትልቅ ስለሆነ አይደለም። የኢትዮጵያ መንግስት በተለያየ ጊዜ ጥቃት ሲደርስበት ከወደመ ከጠፋ በኋላ አንሰራርቶ የሚነሳው ምን ስለሆነ ነው? ጠንካራ ስርዓተ መንግስት ስላለው ነው። በተደጋጋሚ ጊዜ ደርሶበታል። በዚህ ወዲያውኑ ተነስቶ ግን ከሙሉ መረጋጋት ጋር ነው እድገቱን የሚያስቀጥለው። ለምንድን ነው? ያ ጠንካራ ስርዓት ስላለ ነው። ያ ጠንካራ ስርዓት የሌላቸው ሲጠፉ ጠፍተው ቀርተዋል። የጠፉ መንግስታት፣ የጠፉ አገሮች፣ የጠፉ አካሎች አሉ። የኢትዮጵያ መንግስት ግን ጠንክሮ ያለው ስርዓቱ ስላለ ነው እንጂ የእንትና የአንበሳው ድም እድሜ ጉዳይ አይደለም። ታቦቱን የያዙት ካህናቱ ናቸው። ንጉሱ እኮ ወደዚህ ወደ ደቡብ መጣ። መጀመሪያ የት ነው የሰፈረው? እዛ ላስታ አካባቢ እኮ ነው። በዛጉዌ
በዮዲት ሸሽቶ ዛ ላስታ አካባቢ ስለሰፈረ ነው ላስታዎችም ዛጎችም ስልጣን ለማያዝ የተመቻቸው። ከቱም ካንበሳው ድም ቀጥሎ ድልና አር ነው ያው ደግሞል ከዋና ከመሰረቱ ከቤተ መንግስቱ ለቆ እዚህ ወደዚህ ወደ ደቡብ መጥቶ ነው ያለው። ስለዚህ ያንን ለዛጎችም ስልጣን ለማያዝ የተመቻቸው አንዱ ቤተ መንግስቱ ወደዚህ ለምጣቱ ነው። ታቦተ ጽዮን ግን ወደ መጣ ወደ 842 ዓመተ ምህረት ነው እንግዲህ ወዲት አክሱምን ያቃጠለችው። መተው እዚህ ዘዋይ ነው ታቦተ ጽዮን ይዘው የመጡት። ንጉሱ አልመጡም እዚህ ካህናቱ ናቸው። ንጉሱ እዛው ደቡብ አካባቢ ነው። ከዛ ወደ እንደገና ወደ ደቡብ ወሎ፣ ከዛ ወደ ሰሜን ሸዋ መንዝ አካባቢ መተው መኖር ጀመሩ። የነገስታቱ ተወላጆችም ልዑላኑ እነ ይኩኖ አምላክ እዛው ነው የነበሩት። ከዛ እንግዲህ ካህናቱ ናቸው ታቦተ ጽዮን ይዘው የመጡት ማለት ነው። ቤተ መንግስትና ቤተ ክህነት የተሳሰረ ስለነበረ በጊዜው አብረው መምጣት ይመጣሉ። ለመኖር ደረጃ በመኖር ደረጃ ግን ዘዋይ አልኖሩም። ታቦት ባለበት ንጉስ ይሄድ አልድሩም። ምክንያቱም ንጉሱ የሚቀባው በታቦት በካህናት ስለሆነ፣ ስለዚህ ከዚህ አንጻር ንጉሱ ይመጣሉ። ግን በመኖር ደረጃ የኖሩት እዛው ደቡብ ወሎ አካባቢና ዛሬው ሰሜን ሸዋ አካባቢ መንዝ አካባቢ ነው። ዮዲት እንግዲህ ንጉሱን አንበሳው ድምን ለመያዝና ሙሉ በሙሉ ስልጣኑን ለመረከብ እሷ ብቻ ኢትዮጵያ ንግስት ለመሆን ከፍተኛ ጥረት አድርጋ ነበር። ሰራዊት አዝምታ እዚህ ሰሜን ሸዋም ድረስ መታ ነበር። ነገር ግን ህዝቡ ልዑላሉን ንጉሱን አሳልፈን አንሰጥም ብለው ጠንክረው ስለተዋጓት ተመልሳ ወደነበረችበት ልትሄድ ትችላለች። ከዚ 40 ዓመት ገዝታ ነው የሞተችው። እሷ ስትሞት ደግሞ ያው የአንበሳው ድም ልጅ ድልነአድ ስልጣኑን ያዘ። ከዛ በኋላ እሱም በዛጉ ተቀማ። ይሄ እንግዲህ ያው መዋጋቱ ለሀይል ሲባል ለስልጣን ሲባል በጦርነት መዋጋቱ መገዳደሉ የነበረ ጉዳይ አክሱም አካባቢ ነው። ዙሪያውን ያለው ይሄ ቤጃዎች አምፀው ነበር። መልሰው እንዳያምፁ አደረገች አላደረገችም፣ ከእጇ ከቁጥጥር ውጭ ናቸው የኖሩት። ሌላም ይሄ ዛሬ በጌምድር ይባል የነበረው ኋላ ላይ አሁን ዛሬ ጎንደር የተባለው እሱም አካባቢ እንደዚሁ የተወሰኑን አካባቢ ነው የያዘችው። ክርስቲያኖቹ ያሉበት አካባቢ አልያዘችም። አይሁዶቹ ያሉበት አካባቢ ነው፣ የፈላሻዎቹ ወይም ደግሞ ቤተ እስራኤል የሚባሉት አካባቢ ያሉበትን ነው። ሌላው ወደዚህ ወደ ወሎ ሰሜን ወሎ አካባቢ መጥታለች፣ ግን ተመልሳ ሄዳለች። ስፔሲፊክ የሆነ እንደው ሙሉ በሙሉ በካርታ የሚሰመር እሷ በቋሚነት የያዘችው አካባቢ ለታሪክ የለም። ኢማም አህመድ ሶማሌ ብሔረሰብ ተወላጅ እንደሆኑ አንዳንድም የአዳል ወይም ደግሞ ዛሬው አፋር ተወላጅነት አላቸው ብለው ነው የሚላሉ። በዋናነት ግን የሶማሌ ባላባት ልጅ ናቸው። ኢማም አህመድ ሙሉ ስማቸው አህመድ ኢብራሂም ኢብን አልጋዚ ይባላሉ። የማዕረግ መጠሪያቸው ኢማም ነው። ከእሳቸው በፊት የነበሩት ኢሚር ናቸው። ከዛም በኋላ ያሉት ኢሚር ነው። እሳቸው ግን ኢማም የሚለውን ነው የመረጡት። የንጉሱ የኢሚር ማህፉዝ አማች ናቸው። የንጉሱ ልጅ ባቲዱ ለምበራን አግብተው በዛ በአካባቢው በሶማሌ ራሳቸው ጎሳ በሆኑት በሶማሌዎች ላይ እንደዚህ ተቃውሞ ገጥሟቸው ነበር። መሐመድ አቡበክር የሚባለውን እሳቸው አሸንፈው ነው ስልጣኑን የያዙት። በስልጣን እንግዲህ ጉዟቸው ኢሚር ማህፉዝ የባቲ ዱለምበራ አባት ሲሞቱ እሳቸው ስልጣኑን ያዙ። ኢሚሩ ኢሚር ማለት ያው ንጉስ ነው። ይህ ንጉሱን ስልጣን ወርሰው እሳቸው ንጉስ ሆኑ። ማዕረጋቸው ግን ኢማም የሚለውን ማዕረግ መረጡት እሳቸው። ከዛ በአካባቢ ይጋጩ የነበሩት እርስ በርስ ይጋጩ የነበሩት እነሱን አስማምተው ነው እንግዲህ የክርስቲያኑን የደጋውን አካባቢ ለመቆጣጠር የተነሱት። ልብነ ድንግልና ኢማም አህመድም ይሁን ዘራ ያዕቆብና አህመድ ባድሌም ይሁን ሱልጣን አህመድ ባድሌ አምደ ጽዮንና ሀቃዲን ሰአዳዲን ሰብራዲን እነዚህም ሁሉ አምደ ጽዮን ከነ ሀቃዲን ጋር የተጋጨው፣ ዘራ ያዕቆብ ከነ ሱልጣን አህመድ ባድሌ ጋር የተጋጨው፣ ልብነ ድንግል ከነ ኢማም አህመድ ጋር የተጋጨው የሃይማኖት ጉዳይ አይደለም። የገብር አልገብርም፣ የግዛት መስፋፋት ከዛ ወዲህ እኔ ነው ያንተ ነው፣
እንደገና ደግሞ እዚህ ላይ ንግድ መስመሩን መቆጣጠር ጉዳይ እነዚህ ነው መንስኤው። ፓላ ላይ ግን የኛው ክርስቲያኑ ንጉስ ክርስቲያን ሰራዊቱን ያሰለፈው ያኛው ደግሞ የሙስሊም ሰራዊቱን ያሰለፈው ሃይማኖታዊ ሽፋን ተሰጠው። ዛሬ እንደርስ በርሳችን እንድንጣላበት እንደ ኢትዮጵያ ኮስልምና መቀበል እሱ አዲስ ነገር አይደለም። ሙስሊሞችን ማስተናገድ አዲስ ነገር አይደለም። አብሮን የነበረ ነው። ነገስታቱም ካሸነፉ በኋላ በስልጣን ላይ የሚያስቀምጡት እዛው ከቤተሰቡ ነው ቀድም እንደተናገርኩት። ስለዚህ ይህ እንደ መገዳዳ መሆን የለበትም። ዛሬ መጋጫ መንስኤ መሆን የለበትም። እንደዛኔ ስህተት ቢሰራ እንኳን ዛሬ ላለው ትውልድ መተላለቂያ መሆን የለበትም። ከዛ አንጻር ኢማም አህመድ እንግዲህ ያው ስልጣኑን ያዙ፣ አካባቢውን በደንብ በወታደራዊ ኃይል ተቆጣጠሩ። ለወታደራዊ ኃይል ለማሸነፋቸው ድል አንደኛ ኢማም አህመድ የራሳቸው በሳልን አመራር ነው። ጠንካራ ስለላ ያካሂዱ ነበር። ጠንካራ ክርስቲያን ቤተ መንግስት ድረስ ሁሉ ሰላዮችን ያሰማሩ ነበር። የክርስቲያኑ ነገስታት ደግሞ ያን ያክል የስለላ መዋቅር አልነበራቸው። ቋንቋ ያጠኑ ነበር። እሳቸው ሶማሌ ብሔረሰብ ተናጋሪ ናቸው። ግን ያሰማሯቸው ሰላዮች ኤቤት እንዲዋላችሁ እያሉ የወንዝኛውን አማርኛ ሁሉ እንዲናገሩ አድርገዋቸዋል። የእናንተ ደጋፊዎችን እያሉ ነው ከመሀላቸው ገብተው ከገቡ በኋላ እንደገና እሳቸው በሰላም መራር ነው ብያለሁ። ሁለተኛ አስተዋጽኦ ያደረገው ከቱርክ የመጣው ዘመናዊ የጦር መሳሪያ ነው። ነገስታቱ ልብነ ድንግል፣ እነ ዘርዓ ያዕቆብ ጭምር፣ እነ ገላውዲዮስ በጦርና በጉራዴ ብቻ ሲዋጉ፣ እነሱ ግን በመድፍና በጠመንጃ ነው የተዋጉት። ይሄ የመሳሪያ የበላይነትም በጊዜው መሳሪያ ድምፅ ሰምቶ ለማያውቀው ሰው መብረቅ ነው የሚታዝለት ኢማም አህመድ ይባላል። አንደኛ መድፉን ሲሰሙ ከመብረቅ ከነጎድጓድ ጋር ድምፁ ተቀራረበ። ሁለተኛ ሲያርፍ መድፉ የቆምበትን መሬት ሁሉ ይቦዳድሰው። መብረቅ ሲወድቅ እንደዛ ነው። በዛ ዘመን ላልሰለጠነው ጥይት አይቶ ለማያውቀው፣ በሩቅ ርቀት የሚጥል መሳሪያ አይቶ ለማያውቀው ህዝብ ይሄ አስፈሪ ነገር፣ አስደንጋጭ ነገር ነበረ። መብረቅ መብረቅና እንዴት እንችላለን የሚል በሰራዊቱ ዘንድ ፍርሃት ለቀቀበት። በዚህ የመሳሪያውም ተጽዕኖ አለ። ከዛ ፊት ጦርነት የሚካሄደው ጀግናውና ጀግናው ፊት ለፊት ቀርበው በጦርና ጉራዴ ጉራዴ ከጉራዴ የተፋጨ ነው ጦርነት የሚካሄደው። ያ ጀግናው እና ጀግናው ቀርበው ጀግንና ፈሪ የሚለይበት ጦርነት ቀርቶ ዛሬም ያው ቴክኖሎጂ እየረቀቀ እየመጠቀ ሲሄድ ጠመንጃ ቀርቶ በኮምፒውተር ጦርነቱ እዛ ያለው ፈሪ እዚያ ያለውን ጀግና ይመታዋል። ስለዚህ የዛ የቴክኖሎጂ የበላይነትም ስለነበረ እሳቸው እንዲያሸንፉ ረድቷቸዋል። ነው ሽምብራ ኩሬ ጦርነት የተደረገው በ1529 ነው። በእኛ አቋጠር ደግሞ በ1522 ነው። እና ጦርነቱ የተካሄደው የዛሬው እዚያ አካባቢ ሞጆ አካባቢ ነው። በጦርነቱ ድል አድራጊው ኢማም አህመድ ናቸው። ኢማም አህመድ ድል እንዲያደርጉ ያደረገው ያው ቅድም እንደተናገርኩት የታክቲክ የበላይነት አለ። በዚህ በክርስቲያኑ ንጉስ ሰራዊት ዘንድ ደግሞ የጀግንነት የድፍረት የበላይነት አለ። ዘሎ ማገድ እሳት ውስጥ በቃ የመግባት ግን፣ በዛ በኩል ደግሞ የታክቲክ የበላይነት አለ፣ የመሳሪያ የበላይነት አለ፣ የስለላ መዋቅርም የመዘርጋት የበላይነት አለ። ስለዚህ ታክቲክ ነው። ስለዚህ ከዛ አንጻር ይሄ ነው የረዳቸው። ከዛ በኋላ ደግሞ የንጉሱ ሰራዊት ሞራሉ እየተነካ መጣ። እዛ ንጉሱም እያፈገፈጉ እዛ ደብረ ዳሞ እስከሚደርሱ ድረስ የኢማም አህመድ ሰራዊት የተከታተለ ሰራዊቱ ያገኘውን በሙሉ ቤተክርስቲያን እያቃጠለ መጽሐፍት እያወደመ። በዚህ አጋጣሚ እንደው መግለጽ የሚያስፈልገው ኢማም አህመድ ሁሉን ነገር ከእስልምና ጋር ስለሚያያይዙት በጊዜው የነበሩትን የተለያየ የእውቀት ጥበብ የነበራቸውን መጽሐፍት የተለያየ ዘርፈ ብዙ እውቀት የነበራቸውን መጽሐፍት አውድመዋል፣ አቃጥለዋል። ከሃይማኖት ጋር ስለያያዙት ብቻ ነው እንጂ የህግ መጽሐፍት ነበሩ፣ የአስተዳደር መጽሐፍት ነበሩ፣ የህክምና መጽሐፍት ነበሩ፣ የስነ ልቦና መጽሐፍት ነበሩ፣ የታሪክ መጽሐፍት ነበሩ፣ የምህንድስና መጽሐፍት ሁሉ ነበሩ። ጀምስ ብሩስ ኢትዮጵያ ውስጥ በመጡበት ጊዜ ኢትዮጵያውያን ድንጋይ የማቅለጥ ቴክኖሎጂ ነበራቸው ነው የሚለው። አሁን በዘመናዊ ቴክኖሎጂ ካስታይር የማቅለጥ ብቻ ነው ያለው፣ ድንጋይ የማቅለጥ ቴክኖሎጂ የለው።
ድንጋይን ቅርጽ የማውጣት የማሲያስ የአክሱማልቶችንም ስታዩ የዛ ውጤት ይመስላል። ያ ሁሉ ቴክኖሎጂ ጠፋ፣ ቀልጦ ቀረ። ሌላው እንዳሁን ከሌሎች አንጻር ስናነጻጽረው ቱርኮች ቁስጥንጥንያን በተቆጣጠሩ ጊዜ ሀጊያ ሶፊያን አላቃጠሏትም፣ አላወድማትም። ይኸው ዛሬ እነሱ ይጠቀሙበታል። ግብጾች ሙስሊም አረቦች ግብጽን በተቆጣጠሩ ጊዜ የግብጽን ታሪካዊ ቅርሶች አላወደሙ፣ አላቃጠሉ። ይኸው ዛሬ ይጠቀሙበታል። ኢትዮጵያ ውስጥ የተቃጠሉት ቅርሶች በመቃጠላቸው ሁሉም ነው የተጎዳው፣ የተጠቀመ የለም። ቢኖሩ ግን ቤተ መንግስቱ የነሱ ቤተ መንግስት ይሆን ነበር እኮ። አብያተ ክርስቲያኑም ቱርኮች እንዳደረጉት የነሱ መስጊድ ያደርጉት ይችላሉ፣ ሳይለፉ ሳይደክሙ የተሰራ። ዛሬ ደግሞ የቱሪስት መዳረሻ ሆኖ ቱርክን ኢኮኖሚ እየገነባ ነው ያለው። ይሄ ኢትዮጵያ ላይ እዛ ጋር የነበረው ብስለት እዚህ ጋር የለም። ቅርስን ማውደም ማቃጠል ቀላል ነገር ነው። ማቃጠል ህፃን ልጅም ያቃጥለዋል፣ ሳሰጠው ክብሪት ጭሮ ያቃጥለዋል። ጀግነትም ጥበብም እውቀትም አይደለም። ያንን መጠበቁ ግን ጥበብ ነው፣ እውቀት ነው፣ ብስለት ነው። ይሄ ብስለት ኢትዮጵያ ውስጥ ምናልባት አልነበረም። በሌሎች ጋር የነበረው የሙስሊማኖች እንዳደረጉት እኛ ጋር አልነበረም። እኛ ጋር ይህን በመደረጉ ደግሞ እስካሁን ድረስ ዓለም ያልደረሰባቸው እውቀቶች ሁሉ ቀልጠው ቀርተዋል ማለት ነው። ለምሳሌ ዛሬ ሳይንስ ቴክኖሎጂ ይባለው ከየአገሩ የሰበሰቡትን እውቀት ነው። አውሮፓና አሜሪካኖች ከየአገሩ የሰበሰቡትን እውቀት ነው የዓለም እውቀት አድርገው ለእኛ ከእኛ ወስደው ለእኛ እያፈሱልን ያሉት። ስለዚህ ይህንን በማድረጋቸው እሳቸው ከፍተኛ ጉዳት ደርሷል በኢትዮጵያ ላይ። አገሪቱ 10,000 ዓመት ብትጓዝ የማታገኛቸውን ቅርሶች ነው ያጣቸው። በጣም እኮ የሚያስገርሙ የኢማም አህመድ ታሪክ ጸሐፊ አሉ፣ ዜና መዋዕል ጸሐፊያቸው ሻህባልዲን። ሻህባልዲን ራሱ በመላው ዓለም ታይተው የማይታወቁ የህንፃ ጥበቦች ነበሩ ይላል። ኢማም አህመድ ራሱ መካነ ስላሴን ሳዩ ከቁመቱ ከርዝመቱ ከግዝፈቱ ከቅርጹ አሁን በድንጋዩ ላይ የነበሩ የሀረግ ስዕሎች ሁሉ ያንን ሳዩ በመላው ዓለም እንዲህ አይነት ልብን ድንግል እንዲህ አይነት አለ ወይ? በቱርክም በአውሮፓም በዚህ በሮምም ሮምም ባለው የቁስጥንጥንያ በአውሮፓም እንዲህ አይነት አለ ወይ ብለው ጠየቁት። የለም ነ ኢማም አህመድም ያንን ሳዩ በጣም ገርሟቸው ነበር፣ ግን የሚሆነውን አላቃጠሉት። ዛሬ ቢኖር ኖሮ የሀገሪቱ ትልቅ መገለጫ፣ ትልቅ የገቢ ምንጭ፣ ትልቅ ብሔራዊ ኩራት ይሆን ነበር። ቅርሶች የገቢ ምንጭ ብቻ አይደሉም፣ ብሔራዊ ኩራት ናቸው፣ የማንነት መገለጫዎችም ናቸው። በዚያ አንጻር ያን ሁሉ ነው ያጣ ነው ማለት ነው። አጼ ልብነ ድንግል ቤተ ክርስቲያኖቻቸው እና ቤተ መቅደሶቻቸው ቤተ መንግስቶቻቸው ሲቃጠሉ በሩቅ ርቀት እያዩ ያለቅሱ ነበር ይላል። እንደው እንዲህ ይህንን ከማይ እኔ በሞት እኔ ለምን አትወስደኝም ሁሉ ብለው ምርር ብሎ ያለቅሱ ነበር ይላል። እንግዲህ ነገስታቱ ፈሪሃ እግዚአብሔርም ስላላቸው ነው ይህንን ነበረው።